ከዋክብት በሰማይ ሲቆጠሩ ሁለት ጎልለው ተገኙ አንቺ ግንባር ስር ተተክለው ፀሐይ ከስማ ወድቃ ህዝብ ሆኗን ደንባራ ከንፈርሽ ፈልግጌ ጥርስሽ ላለም ያብራ መደበቅ አምሮኛል ላልሄድም ከጫካው ደብቂ ከጸጉሪሽ ጫካን ከሚተካው ከባህር አልሄድም ባህርን ለማየት ያንቺ አይን ሁዳድ ሰፊ የትናየት ውሃ ብርጭቆሽን ምን ነው ባደረገኝ በተጠማሽ ቁጥር ከንፈርሽ እንድገኝ እወድሃለሁኝ በጸጉርህ አትበይኝ ራሴ ቢመለጥ ዞር ብለሽ ላታይኝ አፈቅርሃለሁኝ በዓይንህ አትበይኝ ዓይኖቼ ቢፈሱ ወዲያው ልትተይኝ ታዲያ እንዴት ታፈቅሪኝ እንደምን ትወጂኝ ይህን ሁሉ ትተሽ ከቶም ሳትከጂኝ በጥርሴ አትውደጂኝ ቢረግፉ ልትከጂኝ በዝና አትውደጂኝ ብረሳ ላትፈቅጂኝ ታዲያ እንዴት ታፈቅሪኝ እንደምን ትወጂኝ ይህን ሁሉ ትተሽ ከቶም ሳትከጂኝ በልብሴ አታፍቅሪኝ ልብሴ ባለቀ ቀን ልታሽቀነጥሪኝ አልጠላህም አትበይ በጸባዬ አፍቅረሽ ጸባዬ ቢለወጥ ልትፈኝ አንቅረሽ ታዲያ እንዴት ተወጂ እንደምን ታዲያ እንዴት ታፈቅሪኝ እንደምን ተወጂ ይህን ሁሉ ትተሽ ከቶ ሳትከጂ እወድሃለሁኝ በአእምሮ አትበይ የተጃጃልኩ እንደው እጅ ወዲያ ልትይኝ ታዲያ እንዴት ታፈቅሪኝ እንደምን ትወጂኝ ይህን ሁሉ ትተሽ ከቶ ሳትከጂ እርግጥ ካፈቀርሽኝ ከሆነ ማትከጂኝ እንዳው እንደዚሁ ሰው ብለሽ ውለጂ ከሚቼ እንደሆን ይህንን ስናገር ይቅርታ አድርግልኝ ሆኜ እንደው ገራገር ሰውን ያፈቅሩታል ያለ እነዚህ ነገር